እንኳን መጣችሁ ወደ እኔ ቤት። እንኳን በሰላም አደረሳችሁ ለብርሃነ ጥምቀቱ። እንግዲህ ሀገራችንንም ሰላም ያደርግልን፣ በእስር ቤት ያሉ ወገኖቻችንም እግዚአብሔር አምላክ ይድረስላቸው፣ ተሰሚ አግኝተው ሀገራቸው በሰላም እንዲገቡ ያደርግልን። የታመሙትንም እግዚአብሔር አምላክ ይማርልን። ትንንሾችንም ልጆች እግዚአብሔር አምላክ ፈርሃ እግዚአብሔር ያደረባቸው ሆነው እግዚአብሔር ለቁም ነገር ያብቃልን። እንኳን አደረሳችሁ ለቃና ዘገሊላ። ያው እንግዲህ ዳቦ ምኑ ምኑም ተዘጋጅቶ ቡናም እየቆላ ግማሽ ጭንቅላቴ ተቆርጦ ነው። ልካ በጣም አስቸጋሪ ነው፣ ካሜራ ለማይችለው ሰው ማለት ነው። እንዲያው ዳቦውም ተዘጋጅቷል፣ ደረቦቱም አለ፣ ቡናውም አለ። እስኪ ቤተሰቦቼ ዛሬ እንኳን ቡና ጨስጨስ እያደረኩ ላናግራችሁ ብዬ ብመጣ ግማሽ ጎን ካሜራው ግማሹን አንስቶታል። እኔ ከጭንቅላቴ በላይ የለውም ማለት ነው። አይገርማችሁም? እንዲህ አይነት ገጠመኝ ባለማወቅ ብዙ ስህተቶችን እንሰራለን። እንግዲህ አዳዲስ ስንሆን፣ ለማንኛውም ሁላችሁም እንኳን ሰላም መጣችሁ ብያለሁ። እስኪ ቆይ ቡና የሚጠጣ ቆንጆ ቡና ነው። በነገራችን ላይ ቡና በጣም እወዳለሁኝ። ምግብ ተቀርቦ ወደ ቡናው አደላለሁ። ይህን ይመስላል። የምስራቅ ቤተሰቦች ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ሀገራችን ሰላም ያደርግልን። ደህና ሁኑልኝ። ዛሬ ተከስቻለሁ። ሰላም ሰላም፣ የምስራቅ ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር አምላክ ከክፉ ነገር ሁሉ ይሰውራችሁ፣ ሀገራችንን ሰላም ያደርግልን። እንኳን በሰላም አደረሳችሁ ለብርሃነ ጥምቀቱ። እኔ ዛሬ ያው እንግዲህ ቃና ዘገሊላን ነው እያከበርኩ ያለሁት። እንኳን አደረሳችሁ ለብርሃነ ጥምቀቱም፣ እንኳን በሰላም አደረሳችሁ ለቅዱስ ሚካኤል ዓመታዊ ክብረ በዓል። ሀገራችንን ሰላም ያደርግልን፣ በእስር ቤት ያሉትን ወገኖቻችን እግዚአብሔር አምላክ እንግዲህ የሁሉንም ልብ አራርቶ እንዲፈቱልን እና በሰላም ሀገራቸው እንዲገቡ ያደርግልን። ፍትህ ለወገኔ። እኔ እዚህ በረደኝ እንዲሆን ኩላለሁኝ፣ ግን ወገኖቻችን በእስር ቤት የሚርበው አለ። ይችን እኔ የማገኛት ምቀርሳትን ማያገኛለ። እግዚአብሔር አምላክ እነሱንም እንግዲህ እንደኛ እንዲያስተካክልላቸው እና ሰላም እንዲያደርጋቸው ሰሚ እንደሚያገኙ እርግጠኛ ነኝ። ይቺ ዛሬ በእኔ ቤት ቡና፣ የጥምቀት ቡና እስኪ ግን ይመስላል። እዚህ ጋም ደግሞ ያው የጥምቀት እንጀራ በወጥ አለ። እሱንም አብረን እንብላ ማለት ነው። ጸድቅም አለኝ ከሞላ ጎደል። ሶፍት ሳሌት ቁጫትና ይህን ይመስላል። የኢትዮጵያ ቡና እንግዲህ እያፈላው ነው። ጤና አዳሙም አለ። ጤና አዳሙም ከጓሮ ነው። ያው እንግዲህ ቡናውም ከኢትዮጵያ ነው። ምንም የሚቀር የለም ማለት ነው። ይሄ ቤት አመት ባለን እንኳ ብትን ማለት ወዳለው። ግን ትናንትና ብዙ ደስ አላለኝም እና ደብሮኝ ነበረ። ብቻዬን አመት ባል ማክበር ያው ውሾቼ ስሬ ከሌሉ ሴትዬ እንዳለች ነው ማለት ነው። ውሾቼ ስሬ ካሉ ደግሞ ሴትዬ የለችም ማለት ነው። እና ቡና ይህን ይመስላል። እንኳን ሰው ቢመጣ ደስ ይለኛል። ሴትዬ ሰው አትፈቅድልኝም። ለዛ አመት በዓልን ብቻዬን እንዳከብር እገደዳለሁ።
እንዳሉን ነው እንጂ ደግሞ እነሱ እንደፈቀዱ እንጂ እኛ እንደፈቀድ መኖር ስለማይቻል ታቁታላችሁ። የሰው አገር ቡናውን ጨስ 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 እያደረኩኝ ነው። ቡናዬ ቆዳ አድርጌ ጨርሻለሁ ማለት ነው። ቪዲዮውን እንዳላረዝ ነው። ቡናችን አልቋል ማለት ነው። ግድ ወደ ኩሽና መሄድ አለ። ቡናችን ፈላ። እንግዲህ የተወቀጠ ቡና ነበረኝ፣ አልወቀጥኩም። አንደኛ ማሽን ሲጮህ አልወድም። ማሽን ሲጮህ ብትሞት አልወድም። ለምን እንደሆነ አላቅም። በደንብ አርጎ አንቀባሮ ስለሚይዛት ባሏ ማሽን ሲጮህ አትወድም። ስለዚህ ነው ያው እንግዲህ የጥምቀት ቡና ይሄን ይመስላል። ጥምቀትን ያው ብርሃነ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብያለሁ። የከርሞ ሰው ይበለን። እግዚአብሔር አምላክ በስመ አብ ወወልድ ወመንፈስ ቅዱስ የተባረከ የተቀደሰ ያድርግልን፣ አገራችንንም ሰላም ያድርግልን። ያው እንግዲህ እኔ ብቻዬን ስለሆንኩ ብዙ ጊዜ መናገርም አልፈልግም ነበር። ዛሬ ግን እንደው በቃ እንዴት በሚካኤል ቀን ይሄ በዓመት አንድ የሚመጣ 44ቱ ታቦቶች ቤታቸውን ትተው ወጥተው ትናንትና ቡና እንደ ነገሩ ብቻዬን ትንሽ አፍልቼ ጠጣሁ። ሻማ በራው። እንዴት ዳቦም ሳጋግሪ ምናምን ሲሉኝ ይሄው እስኪ ቆይ ትንሽ ጊዜ ቤተሰቦቼ ጋር ሆኜ ቡና ላፍላ ብዬ ቡና ማፈላው ዳቦውም ተጋገረ። እንግዲህ ይህን ይመስላል። የምስራቅ ቤተሰቦች እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሁላችሁንም ስለምትከታተሉኝ ከልብ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ አትርሱ። እስር ቤት ያሉትንም ወገኖቻችንን እግዚአብሔር አምላክ ልቦናቸውን አራርተው በሰላም እንዲወጡልን ያድርግልን። የታመሙትንም ይማርልን። በየስደቱ ያለ ነው በሙሉ በሰላም ወጥተን በሰላም እንድንገባ ሀገራችንን ሰላም እንዲያደርግልን፣ ቤተሰቦቻችንን ሰላም እንዲያደርግልን እግዚአብሔር አምላክ ሁላችሁንም ሁላችሁም በየጸሎታችሁ አስቡ። ከልብ አመሰግናለሁ። እግዚአብሔር ያክብርልን። ላይክ፣ ሼር፣ ሰብስክራይብ እንዳትረሱ።
ሰላም ሰላም፣ የንስራቅ ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንደምን ሰነበታችሁ? እንኳን በሰላም አደረሳችሁ ለቅዱስ ሚካኤል ዓመታዊ ክብረ በዓል ለብርሃነ ጥምቀቱ። መጀመሪያ ያው እኔ ትናንትና ብዙ እንትን አላልኩም ነበር፣ ዛሬ ነው የማከብረው። ያው ዛሬ ቃና ዘገሊላ ነው አይደል? ያው እንግዲህ እኔ ቤት ዛሬ ውሃ ብትን ነዋ ማለት ነው። ትናንትና ጊዜ ስላልነበረኝ ጥምቀትን አላከበርኩም። አንድ ፊት ሁሉ ሚካኤልን ላክብር ብዬ ያው መጥቻለሁ። ሁሉ ነገር ሞልቷል። ጠላ የለም፣ ዳቦ አለ፣ እንጀራ በወጥ አለ። እንጀራ በወጥ እንግዲህ ምግቤ ነው። ሻማም ልደኩስ ናጊ ያው እንግዲህ ሁሉ ነገር አለ። ቡናም ፈላፈላ እያደረግን አገራችንን ሰላም ያርግልን። ኢትዮጵያውያን፣ ኤርትራውያን በመላ ዓለም ያላችሁ ወዳጅ ወገኖቼ በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት እያልኩ